ተመልካቾቻችን ዜናዎቻችን ከሳተላይት በተጨማሪ በፌስቡክ እና ዩቲዩብ ቀጥታ አማራጮችም ወደ እናንተ ይደርሳሉ። ዜናዎቻችንም ይቀጥላሉ። የፋሽስቱ አብይ ቡድን ከጥቅምት ወር 2013 ዓ.ም ጀምሮ የኢንተርኔት አገልግሎትን በመዝጋት በትግራይ የተፈጸሙ አሰቃቂ ግፎች እንዳይሰነዱ ማድረጉን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአሜሪካ አምባሳደር ሊንዳ ቶማስ ገለጹ። የፋሽስቱ አብይ ቡድን የኢንተርኔት አገልግሎት በመዝጋት በትግራይ የተፈጸሙ ግፎች እንዳይሰነዱና የጤና አገልግሎት እንዲቋረጥ ከማድረግ በተጨማሪ የፋይናንስ ተቋማት አገልግሎት እንዳይሰጡ በማድረግ የትግራይ ሕዝብ ለረሃብና ለከፍተኛ ሰብአዊ ቀውስ ዳርጓል። ከዚህ በተጨማሪ የስልክና መገናኛ አገልግሎቶች በመዝጋት በርካቶች ከቤተሰቦቻቸውና ዘመዶቻቸው እንዲለያዩ ተደርጓል ሲሉ አምባሳደር ሊንዳ ቶማስ ገልጸዋል። መሰረታዊ አገልግሎቶችን በመዝጋት ንጹሐን ዜጎችን ለከባድ ችግር እንዲዳረጉ፣ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫናዎች እንዲደርስባቸው እንዲሁም የሚዲያ ተቋማትን በማፈን ድምጻቸው እንዳይሰማ እየተደረገ ነው ያሉት አምባሳደሯ፣ ስለሆነም የጸጥታው ምክር ቤት አባላትም ትኩረት እንዲሰጡበትና ክልከላው እንዲቆም ሲሉ የጸጥታው ምክር ቤት የአሜሪካ አምባሳደር ሊንዳ ቶማስ ጠይቀዋል።